በሰው ፊት ፈገግ እላለሁ፣ ደህና ነኝ ብዬ መልሳለሁ። ነገር ግን በውስጤ የቆሰለ ህልም አለ። ያልተጻፈ ግጥም፣ ያልተዘፈነ ዜማ፣ ብዙ ያልተሳካልኝ የህይወት ጉዞ በውስጤ ይጮሃል። ዓለም የምታውቀው እኔን ነው፣ እኔ ደግሞ የማውቀው ሁኔታዎቼን ነው። ልዩነቱ እዚህ ጋር ነው። ማንም ሰው እኔን እንጂ እኔ የሆንኩትን አያውቅም። አውቀዋለሁ ቢል እንኳን እኔን እንጂ እውነተኛው እኔን አያውቅም። አውቀዋለሁ አትበሉ፣ አታውቁኝ። የውስጤን አውጥቼ ብነግራችሁ እንኳን አትረዱኝ። እውነተኛው እኔ ራሱ ፈልጌ ያላገኘሁት። እውነተኛው እኔ በህልሜ ውስጥ ብቻ ነው ያለው። የፈጣሪ ፍቃድ ከሆነ ያ ህልሜ አንድ ቀን ይሳካል፣ ካልሆነ ይቀራል። እንኳን ህልሜ እኔ ስቀር የለ በቃ። ግን አታውቁኝም።